የፌደራል ፖሊስ 38 የህዝባዊ ወያነ ሐርነት ትግራይ አመራሮች በቁጥጥር ስር አውያሉ ብሏል። የአውሮፓ ህብረት የኢትዮጵያ ባለስልጣናትን አሳስቧል። የህዳሴ ግድብ ወጪ ከጅምሩ እንደ አዲስ ኦዲት ሊደረግ ስለመሆኑም ተሰምቷል። ከኤችአይቪ ቫይረስ ጋር ለሚኖር የአፍሪካ ህጻናት የፍራፍሬዎችን ጣዕም ያለው የጸረ ኤችአይቪ መድኃኒት መስጠት ሊጀመር ስለሚሆኑም ተነግሯል። ተመልካቾቻችን፣ ይህ አውሎ ሚዲያ ነው። ከዜናዎቹ ጋር ብሬያችሁ ሀገር ተክለ ብርሃን ነኝ። የፌደራል ፖሊስ 38 የህዝባዊ ወያነ ሐርነት ትግራይ አመራሮች በቁጥጥር ስር አውያሉ ብሏል። የፌደራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ለኢትዮ ኤፍኤም እንደተናገሩት እስካሁን በተወሰደው የህግ የበላይነት የማስከበር ስራ 38 የህዝባዊ ወያነ ሐርነት ትግራይ አመራሮች በህግ ጥላ ስር ውሏል ብሏል። ይሁንና ምክትል ኮሚሽነሩ እነማን በህግ ቁጥጥር ስር እንደዋሉ ግን የተናገሩት ነገር የለም። እንደ ምክትል ኮሚሽነሩ ገለጻ 298 የህወሓት አመራሮች ላይ ምርመራ ለማድረግና በመኖሪያ ቤታቸው ላይ ብርበራ ለማድረግ ትዕዛዝ ተላልፈዋል ነው ያሉት። የአውሮፓ ህብረት የኢትዮጵያ ባለስልጣናትን አሳስበዋል። ኢትዮጵያ የእርዳታ ሰራተኞችን እንድትተባበር ሲል ነው ህብረቱ ያሳሰበው። የአውሮፓ ህብረት አደጋ ስራ አመራርና ዝግጁነት ኮሚሽነር ያኔዝ ሌናቼች ከሰላም ሚኒስትር ሙፋሪያት ካሚል ጋር መወያየታቸውን ተነግሯል። ኮሚሽነሩ ወደ ሱዳን በማቅናት ላይ ነበርኩም ነው ያሉት። በግጭቱ ወደ ተጎዱ አካባቢዎች በአፋጣኝና ያለ ችግር መድረስ የሚፈልጉ የእርዳታ ሰራተኞችን እንዲተባበሩ በህብረቱ ስም የኢትዮጵያን ባለስልጣናት አሳስቤያለሁ ያሉት ኮሚሽነሩ ለግጭት ሰላማዊ መፍትሄ እንዲበጅም ጥሪ ስለማ ማቅረባቸው በማህበራዊ ገጻቸው ላይ አስታውቋል። ማሳሰቢያውን በተመለከተ ሙፈሪያት ያሉት ነገር እንዳለ በኮሚሽነሩም ሆነ በሚኒስትሯ ይፋው የማህበረሰብ ገጽ አሊያም በሚኒስቴር መስሪያ ቤት ድርሻ ጭምር የተገለጸ ነገር ምንም የለም። የህዳሴ ግድብ ወጪ ከጅምሩ እንደ አዲስ ኦዲት ሊደረግ ነው። ፌደራል ዋና ኦዲተር በህዝብ በተሰበሰበ ገንዘብ እየተገነባ ያለውን የህዳሴ ግድብ ወደ ኋላ ሂዶ ከጅምሩ ጀምሮ ያለውን የሂሳብ አያያዝ ልመረምር ነው ብሏል። ለኮሮና ቫይረስ ለሌላም ጉዳይ ከህዝብ የሚሰበሰቡትን እመረምራለሁ ያለው መስሪያ ቤቱ ተሰብስቦ ወደ መንግስት ካዝና የማይገባ ገንዘብ ግን መልክ ሊይዝ ይገባል ሲል አሳስበዋል። ከኤችአይቪ ቫይረስ ጋር ለሚኖር የአፍሪካ ህጻናት የፍራፍሬ ጣዕም ያለው የጸረ ኤችአይቪ መድኃኒት መስጠት ሊጀምር ነው። ከአፍሪካ ውጭ የሚኖሩና ኮሮና ቫይረስ ጋር የሚኖሩ ህጻናት የተለያዩ ፍራፍሬዎችን ጣዕም ያላቸው የጸረ ኤችአይቪ ኤድስ መድኃኒት ሲወስዱ አመታት አስቆጥሯል። ይሁንና ወደ አፍሪካ ስንመጣ ግን ከቫይረሱ ጋር የሚኖሩ ህጻናት በጣም ደረጃ በሌለው ዓለም ያሉ ህጻናት የተለየ የጸረ ኤችአይቪ ኤድስ መድኃኒት እየወሰዱ ነው ብሏል። ይህ በመሆኑ ምክንያት ህጻናት መድኃኒቱን ላለመውሰድ መፈለግና ማቋረጥ እንዲጨምርና እንዲሞቱ ሲያደርጉ ቆይቷል ያለው ይህንን ችግር ለመፍታት ሲባልም በኤድስ ለተያዙ ህጻናት አነስተኛ ዋጋ ያለው እንጆሪ ጣዕም ያለው ታብሌት በአፍሪካ ሀገሮች በሚቀጥለው ዓመት እንደሚጀምር የእርዳታ ድርጅቱ ገልጿል። የተባበሩት መንግስታት በዓለም ዙሪያ ከ1.5 ሚሊዮን በላይ ህጻናት ከኤችአይቪ ኤድስ ቫይረስ ጋር እንደሚኖሩ ያስታወቀ ሲሆን ህክምና የሚያገኙት ግን ግማሾቹ ብቻ ናቸው ብሏል። ሀገራዊ ምርጫ በተመለከተ መረጃ ላደርሳችሁ። በኢትዮጵያ ይካሄዳል ተብሎ በታቀደው ምርጫ ላይ የፖለቲካ ፓርቲዎች እየተወያዩ መሆኑ ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይቱ ከፖለቲካ ፓርቲዎችና በአጠቃላይ ከዜጎች ምን ይጠበቃል በሚል ርዕሰ ጉዳይ እየተወያዩ ይገኛሉ። በፌዴራል መንግስትና በትግራይ ክልል መካከል ለአንድ ወር የዘለቀ ጦርነት ሲደረግም ቆይቷል። የፌዴራል መንግስቱ የመቀለ ከተማን ከተቆጣጠረ በኋላ ጦርነቱ ማብቃቱ አስታውቋል። የትግራይ ክልል በበኩሉ ጦርነቱ አለማብቃቱንና ውጊያ እንደሚቀጥል ገልጿል። የህወሓት የስራ አስፈጻሚ አባል የነበረው ወይዘሮ ኬሪያ ኢብራሂም ለፌዴራል መንግስት ኃይሎች እጃቸው መስጠታቸውን መንግስት በመገናኛ ብዙሃኑ ዘግቧል። በሌላ በኩል ሌሎች በርካታ ተቃዋሚ የፖለቲካ ፓርቲ አመራሮችና አባላት አሁንም እስር ላይ እንደሚገኙ ይታወቃል። ዛሬ የተካሄደ ያለው ውይይት ሀገሪቱ ፊቷን ወደ ምርጫ ስለማዞሯ ማሳያ ነው ሲሉ አንዳንድ የፖለቲካ ፓርቲዎች ተናግረዋል። አሁን በሀገሪቱ ውስጥ ካለው ተጨባጭ ሁኔታ አንጻር ምርጫ ሊደረግ ይችላል ወይ፣ ከተቻለ እንዴት የሚለው ግን አሁንም መልስ ይሻል። በትግራይ ክልል በሚገኙ ባንኮች ሂሳብ እየከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸው ማንቀሳቀስ እንዲችሉ ተፈቅዷል። በትግራይ ክልል በሚገኙ ባንኮች ሂሳብ እየከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸው ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ አስታውቋል። በፌዴራል ጠቅላይ አቃቢ ሕግ በወንጀል ተጠርጥረው ሂሳባቸው እንዳይንቀሳቀስ ከተደረገው ደንበኞች በስተቀር በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ከዛሬ ጀምሮ ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ
ባንክ ለኤቢሲ በላከው መግለጫ ያስተዋወቀው በትግራይ ክልል የተከናወነ ባለው የህግ ማስከበር በተባለው ጉዳይ የጸጥታ ሁኔታ ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ ኢትዮጵያ ብሔራዊ ባንክ ከመለከታቸው ጋር እየሰራ መሆኑን ያስተዋውቃል። በአላማጣና እንዲሁም ምዕራብ ትግራይ ደግሞ ኔትወርክ መከፈቱ ከዚህ በፊት መዘገባችን ይታወሳል። ኮች ስሎቬኒያና ላቲቪያ የሊባኖስን የጦርና የፖለቲካ ድርጅት ሂዝቦላ በአሸባሪነት ፈርጀውታል። ባለፈው ወር ቼክ ሪፐብሊክ በተመሳሳይ ሂዝቦላን በአሸባሪነት መፈረጇን ሚድል ኢስት ሞኒተር ጽፏል። ስሎቬኒያም በተመሳሳይ እርምጃ በመውሰድ ሰባተኛው የአውሮፓ ህብረት አባል አገር ሆናለች። አሜሪካ የሁለቱ የአውሮፓ ህብረት አባል አገሮች ውሳኔ ማድነቋን ሰምቷል። ሌሎችም የህብረቱ አባል አገሮች የላቲቪያንና የስሎቬኒያን ፈለግ እንዲከተሉ ነው የጠየቀችው። የደቡባዊ ሊባኖስ የጦርና የፖለቲካ ድርጅት ሂዝቦላ የኢራን ወዳጅነት የቅርብ አጋር መሆኑ ይነገራል። በመጨረሻም የአሜሪካ ጠቅላይ አቃቤ ህግ ዊሊያም ባር የአገሪቱ ፍትህ መስሪያ ቤት ምርጫው ተጭበርብሯል ብሎ እንደማያምን ተናግሯል። አቃቤ ህጉ መስሪያ ቤቱ የፕሬዝዳንት ትራምፕ ክስ የሚደግፍ ማስረጃ አላገኘም ሲሉ ተናግሯል። እስከዛሬ ድረስ ውሃ የማያነሳ ምርጫ ተጭበርብሯል የሚያሰኝ ማስረጃ አላገኘንም ሲሉ ተናግሯል። ዊሊያም እስከዛሬ ሽንፈታቸውን አምነው ላልተቀበሉት ትራምፕ ይህ መልካም ዜና አይደለም ነው የተባለው። ፕሬዝዳንት ዶናልድ ትራምፕ ከምርጫ በኋላ የድምጽ መጭበርበር አለ የሚል ማስረጃ የሌለው ክስ ሲያሰሙ ቆይቷል። አቃቤ ህግ መሰል ማጭበርበር የለም ባሉ በሰዓታት ልዩነት ትራምፕ ድምጼን ተሰርቄያለሁ የሚል መልእክት ያላቸው ጽሑፎች በትዊተር ገጻቸው ላይ አጋርተዋል። ዊሊያም ባር የአሜሪካ የፍትህ መስሪያ ቤትና የአገር ውስጥ ጉዳይ ሚኒስትር ጉዳይን በሚመረምሩም እዚህ ግባ የሚባል ማስረጃ አላገኙም ሲሉ ተናግረዋል። የፍትህ መስሪያ ቤቱ ቃል አቀባይ ከጠቅላይ አቃቤ ህጉ መግለጫ በኋላ መስሪያ ቤቱን አሁንም ቢሆን ምርመራው ይቀጥላል ሲሉ ተሰምተዋል። የዶናልድ ትራምፕ ምርጫ ቀስቀሳ ቡድን ጠበቃ የሆኑት ሪጂ ጁሊያኒ እና ጄና ኤሊስ ለጠቅላይ አቃቤ ህጉ በክብር እጅ እነሳለን፣ ነገር ግን ምርጫው በለሙጥ መንገድ መጭበርበሩን የሚያሳይ ምርመራ እንዳሉ እውቀቱ የላቸውም ብሏል። ተመልካቾቻችን፣ የዛሬ አውሎ ዜናዎቻችን የሰማችኋቸውን ይመስሉ ነበር። ከዜናዎቹ ጋር ሀገር ተክለብርሃን ነኝ። ሰላም፣ መልካም ምሽት።